بتنبيتاوي مزمور دل دل يشتنيان بلوت انا هولي مناغره والله عند بنتي تشيرش است كغبا بحالا مناغره አለበት አቅመ ያለው አንደበት ላይ ነው ዝም የሚያሰኝ ደግሞ አውቆ ነው ዛሬ ተናገርበታል አቶራ ባዳጋባ ሻብራካባስ ዊላ ባራዳጋባው ሻብራካባስ ኢየሱስ ጌታ ነው ዛሬ ነገራችሁ ላይ ተናገሩበታላችሁ ያው ዝም ብለህ ባይዘወይ ነገር አጠብቅ በቃ ዝም ካልክ ዝም ነው ማለት ኢየሱስ ጌታ ነው ቢዳካባራ ቦሻ ፕራዳካቦ ሻብራዳካቦ ሳባ ፐራዲጋባ ሻብራቦስ ደልደል ይሸተኛል ኦ አው ላይሸት ይችላል እኮ ነገሩ እኮ ላይሆን ይችላል የሞተ ያያየው ግን ይነሳል አላለው ደልደል ይሸተኛል ኦ ማሸነፍ ማሸነፍ ይህንን ተራራ ኦ ሰባ ዛሬ ተንብይ ነገር አለ የከበደ ላይ ሲ ደልደል ይሸተኛል ኦ አላላችሁ ድምጻችሁ አይሰማም ይህንን ተራራ ኦ ሰባ በሬው ለለቦ ደልደል ይሸተኛል ኦ ማሸነፍ ማሸነፍ ይህንን ተራራ ኦ ሰባብሬው ለለብ ጠላቴ ላይ ተወኝ እየተነኮሰኝ እንደገና ኃይለኛ ኃይለኛ አደረገኝ ጠላቴ ላይ ተወኝ እየነካካኝ እንደገና ኃይለኛ አደረገኝ ኃይለኛ አደረገኝ እሳት አደረገኝ ቀባት እሳት የተነኮሰኝ የብሶን አይለኛ አይለኛ አደረገ ምቀኛ ላይ ተወኝ ደግሞ የነካካኝ እንደገና አይለኛ ወረላይ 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 አይለኛ አደረገ አይለኛ በኔ ብቃት በኔ ጉብዝና ይሄ ሁሉ አልሆነምና በኔ ብቃት በኔ ጉብዝና ይሄ ሁሉ አሎ ወራላሰ እከፍላለዋ ምስጋናይ እከፍላለዋ አምልኮ እከፍላለዋ እልልታይ እከፍላለዋ አምልኮ በኔ ብቃት በኔ ጉብዝና ሚታየው ሁሉ አልሆነምና በኔ ብቃት በኔ ጉብዝና ይሄ ሁሉ ምስጋና ያለው ሰው እከፍላለሁ ምስጋናይ እከፍላለሁ አምልኮ እከፍላለሁ አምልኮ ዋጋዬን የሚሰጠኝ ወሮታ ደሞዜን የሚከፍለኝ ለቀለበ እግዚአብሔር አይደለም ወይ የሚያኖረኝ እኔ ከስ ዋጋዬን የሚሰጠኝ ወሮታ ደሞዜን የሚከፍለኝ ለቀለበ እግዚአብሔር አይደለም ወይ እኔ ከሱ በስተቀር እሱ ጌታዬ ነው እሱ ንጉሴ ነው እሱ አባቴ ነው እሱ ወዳጄ ነው እሱ ጌታዬ ነው ሃሌሉያ እሱ ንጉሴ ነው እልልታ ጭብጨባችሁ ለኢየሱስ ይሰማል ጌታ አቤቱ ቁንጅና እጅግ ያስገርማል የፊትህን ብርሃን ማናይቶ አይቆም ማንም አምልኮና ስግደት ከበሬ ገባሃል እንዳንተ ያለ ስላልተገኘ ስላልተገኘ ፍጥረት ሊያመልክ ላይተመኘ እልልታት ሰማያት እንዳንተ ያለ ስላልተገኘ ስላልተገኘ ፍጥረት ሊያመልክ ያይተመኘ ይገቡና ዝግበሉ ሲ አቤቱ ውበት እጅግ ያስገርማል
የፊትህን ብርሃን ማናይቶ አቤቱ እጅግ ያስገርማል የፊትህን ብርሃን መቆም አልችልም አመሰግናለሁ ኢየሱስዬ አምልኮና ስግደት ክብር ይገባሃል እንዳንተ እንኳን ገብቶ ፕሮቶኮል አይጠብቅም እ ሚለውን ያደርጋል ኢየሱስ ጌታ ነው ሃሌሉያ አቦልቀቅና አሜን በለኝ እሺ አዴ ሀባ ዳጋባሽ አብራዳ ካባስ ለነባኦል ሰው የሚሰግደው ፊቱን የሚዋጭር የሚጨፍረው በሳት የሚመልስ እኔማ መልከው እንዴ የሚያመልከው የአብርሃም አምላክ ወዴት ሄዶ ነው ጌታ የቀባው ሰው ቃኑን የተረዳ ጌታ የገባው ሰው መንፈሱ የገባው እዚህ ቤት ሲመለክ እንደዚህ ቢሆነው እንዲህ ነው የሚሆነው እልልታ ድምጨባችሁ ለኢየሱስ አባዲ ጋሽ አብራዳ ካቦን ራባች አብራ ካቦን ሃሌሉያ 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 የመጨረሻ ያዙት እና ጠገባችኋለሁ እንደዚህ በሉት አሜን ሃሌሉያ ተያዙስ ደረጃ መዳቢዎችም ያለው አንዳንድ ሰዎች ያምልኮ ደረጃ መዳቢዎች ያምልኮ ተቀባዮች እግዚአብሔር አምልክ ነው ያለ ተቀበል አላለ እንዴት ነው የሚያረጋው እንዴት ነው አይባልም እዚህ ቤት ኢየሱስ ጌታ እንዴ ነው የሚያረጋልኝ ሃሌሉያ ፍራዴካ ባሻ ፍራዶ ካባሾ ብራቦስ እንደዚህ በሉት እስኪ በደሙ መርቆልኛል በሉት ገደቡ ተነስተውልኛል ኢየሱስ ግባ ብሎኛል ካህኔ ግባ ብሎኛል ኢየሱስ ወራስ ብሎኛል ገደቡ ተነስተውልኛል ስማር ላይ ተናገር ገደቡ ተነስተውልኛል በደሙ መርቆልኛል ኢየሱስ ግባ ብሎኛል ካህኔ ወራስ ብሎኛል አባቴ ግባ ብሎኛል ኢየሱስ ወራስ ብሎኛል ኢየሱስ ወራስ ብሎኛል ስሙኝ ሲጣሉ ሶዝ ተፍረው አስረው ወደ ተነሳት ሲታዩ አራት ሲመላለሱ አብሮ አለ መልአክ እንዴት ነው ታዲያ በኢትዮጵያ ውስጥ ዘና ወዲ ወዳ እግዚአብሔር ያለው በርሱ የታመነ እንደዚህ ነው በቃ እንዴት ነው ታዲያ በተነሳት ውስጥ ዘና ወዲ ወዳ እግዚአብሔር ያለው በርሱ የታመነ እንደዚህ ነው በቃ እንዲህ ነው በቃ እንዲህ ነው ለካ ወይ ታናሙን ታባራሽባ ቀብረር ነው በቃ እንዲህ ነው በቃ ሞገስ ነው በቃ ሲታሉ ዘዝ ተብረዋል ወነቱን ዘዝ ሲታዩ አራት ሲመላለሱ አብሮ አለ መልአክ እንዴት ነው ታዲያ በዚህ ኑሮ ውስጥ ዘና ወዲ ወዲያ እግዚአብሔር ያለው በርሴ ታመነ ቀብረር ነው በቃ
እንዲነው በቃ እስቲ ዛሬ እንኳን ቀብረረ በይ እስቲ ይብረሽ ቀብረረ እንዲነው ለካ ይልቀቀሽሽ ቀብረረ በይ እስቲ እንዲነው በቃ አምፑላ ማሳቲ ከማራባ ሸባ እንዲነው በቃ ፈገግ በይና እንዲነው በይ ተናገር እስቲ እንዲነው በቃ ለሃማቲ አካብራዳ ኮባ ሸባ እንዲነው በቃ ይታየኛል ዛሬ በዚህ ጉባኤ ላይ መንፈሱ ይመጣል ይወርዳል ከሰማይ የተጨነቀች ነፍስ ግራ የገባት ነፃ ትወጣለች ቀባስ ያገኛት ከበበኝ ክብሩ ከበበኝ ከበበኝ መንፈሱ ከበበኝ ከበበኝ ኢየሱስ ከበበኝ ከበበኝ እልልታ ጭብጨባችሁ ለኢየሱስ